ዘዲ አዳ ያለ አዳ ባለ ሳራ አለ ቄጤም አለ እንኳን አደረሰ እንግዲህ በድጋሚ ወጣልን እንግዲህ እንኳን ለብራነ መስከረ በድጋሚ አደረሳችሁ እንላለን ዛሬ በማግስቱ ነው የተገናኘ ነው የካባዶ ሆነ የካባዶ እንግዲህ ዛሬ በቅዳሜን ከሰዓት እኛ ጋር ስቱዲዮ መተው ተጠፋፍተው የተገናኙ በጣም ብዙ ዘመዶች አሉን ባል ሲደርስ ደግሞ እነሱን ይሄን እንጠይቃለን እንዴት ናችሁ እንላለን አደረሳችሁ እንላለን አዎ ወደ ውስጥ ከመግባታችን በፊት ከዚህ ቀደም እኛ ጋር መተው ተጠፋፍተው ከርመው ሲገናኙ እኛም ደስታችንን ከነሱ ጋር ተካፍለን ነበር እነማን ናቸው የሚለውን ነገር ትውስታውን አስተውሰን ተመልሰን መጣ አይሻለም እስከዚህ ድረስ ንግባ ጎሽ ትውስታውን ተመልከቶ እዛው ተፈቃቸዋለን እንኳን አደረሳችሁ በድጋሚ ቆን ፋሲል ብርሃን ይባላል እንኳን አደረሰ ለማለት እንወዳለን እንኳን አውራ አደረሰን የእናቴን ቤተሰቦች ወንድም እህቶቼ ስትል ነበር ታሪኩን አጫውተን እናቴ መምህርት ባዩሸት የተፈራት ባላለች የአዲስ አበባ የቂርቆስ ሰፈር ልጅ ነች ከዚህ ዘጠነኛ እስከ 12ኛ ክፍል የተማረችው ኤስኦኤስ ሃይር ስኩል ወይም ከፍተኛ 3 ትምህርት ቤት ነው የእናቷ ስም ዳርሚልሽ ወይም ብዙ ወርቅ ይባላል እሺ የእህቷ ስም ደግሞ ወርቅነሽ እሸቴ ተፈራ ይባላል የወንድሟ ስም አሸናፊ እሸቴ ተፈራ ይባላል አባቴ ደግሞ መቶ አለቃ ብርሃን አስታጥቄ ይባላል የወንደል ልጅ ነው በ1980 ዓ.ም ተመረተ ኤርትራ ሀገር ተወርቶ በጦርነት ማለት ነው ከዛ አዲስ አበባ ጦር ኃይሎች ሆስፒታል መቶ ለህክምና ታክሞ ከዳነ በኋላ የቆሬ ማገገሚያ ጣቢያ ላይ ሆኖ በመስራት እያለ ነው ከእናቴ ጋር ተዋወቁት ሆስፒታል ገብታ ሳምንት ካመማት በኋላ እናቴ ወጣ ያለው ከዛ በኋላ በቀኛ ህይወታችን ትንሽ ሆነ መስቀልቀል ያለው ከዛ አባቴን በጣም አዘና ከዛ በቃ አዲስ አበባ ነው መኖር ያለባችሁ እናንተ ለተሻለ ኑሮ በሚለው አዲስ አበባ ይዞን ይመጣል ሶስታችን 97 ዓመተ ምህረት ላይ ማለት ከዛ በቃ እሽና ሳድጋችሁ አለናሉ እናንተ ከዚያ እናታችሁ ቤተሰብ ጋር ኑሩ እኔ እየመጣሁ ጠይቃችኋለሁ ህክምና ልታከም ያመመኝ ስለሆነ ሲል እኔ ካንተ ጋር ነው መርብዬ እንብያልኩ ከአባቴ ጋር ማለት ከዛ ሳስቸግር ወደቀኝ ሳስቸግር እናቴ ቤተሰቦችም እንግዲህ እዚህ ላይ ለምድልም ለኛም ስለዚህ በቃ ይዘው ሄዲሉታን እንግዲህ ምን አረጋለሁ ብሎ ሱም ይዞኝ መጣ ቅድስና ሰለሞን አዲስ አበባ ተተን ቂርቆስ ሰፈር ማለት ነው ድሮ የሚኖርት የነበረ አሁን አላውቅም ከዛ ተመለስን ገጠር ነን አሱ እሱም በጣም አዝኖ ስለነበረ እንደው አመት ከመናም እንደዚህ እንደሆነ እሱም አረፈ እቲ የቅድስት ብርሃን ወንድሜ ሰለሞን ብርሃን የእናቴ ቤተሰቦች ሁላችሁም የእናቴ እህቷ የወርቅነሽ እሸቴ ወንድሟ ደግሞ አሸናፊ እሸቴ እነዚህን ስሞች ነው የሚያውቃቸው ሁላችሁም እኔ ፈልጋችኋለሁ እኔን ያሳደገችኝ ማምዬን በጣም ትፈልጋችኋለች እናንተ የት ናችሁ እኔ እናቴንም አጣው አባቴንም አጣው ደግሞ እናንተ ሳጣ በጣም ከባድ ነውና ፈልጋችኋለሁ እንዲቆም እንኳን እድል አልሰጣችሁትማ እስቲ ፋሲሊ ቆምና ሰላም በላቸው ተስግናሉ አላሳላችሁ እንኳን ፋሲሊ ዛሬ ትልቅ ሙሉነት ነው እናንተ ቤት ያለው ፋሲሊ እንዴት ነው ስሜቱ አባው አመት ደስ ያለ ሌላም ደግሞ በጣም እንግዲህ እህትህን አገኘ ወንድምህን አገኘ ሌላ ደግሞ ትልቅ ዘመድ የእናት አያት ተገኝተውልሃል አያት I'm going to go to the hospital.
እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ ለዩ እታለዴ ለዩ ደስ የሚል ቀናው ለዩ ለብርሃነ መስቀሉ በድጋሚ እንኳን አደረሳችሁ እንላለን። ዛሬ ማግስቱ ነው እንግዲህ ከ መስከረም አር ጀምሮ በዓል ነው። መጣየቁ እንዴት ናችሁ መባባሉ የተለመደ ነው በእኛ ዘንድ። አሁን ደግሞ በቀብለናልን ፋሲል ቤተሰቦች ጋር። አዎ ፋሲል እንግዲህ እዚህ ቤት በበዓል እንድንመጣ ምክንያት የሆነ መጀመሪያም እኛ ጋር ሲመጣ ፕሮግራሙ እንደተመለከት ነው እናት አባቱን ቤተሰቦቹን ለመፈለግ ነበር። ይሄው እንግዲህ ሁሉ ቤተሰቦች ተገኝተው ዛሬ ደግሞ በቤታቸው ተገኘን እንኳን አደረሳችሁ ልንላችሁና እናታችን ወይዘሮ ዳርሚል እንኳን አደረሰው እንኳን አብራ አደረሰ። በዓል እንዴት ነው መስቀል? ቆንጆ ነው። ቆንጆ ነበራችሁ ነው ያለቀው ማመት ለኔ ቆንጆ ነው። የምስራች ያሰማችሁበት በጣም ነው ነው በጣም ለኔ ትልቅ ነገር ነው። አሁንም ደግሞ ቆንጆ ነው መስቀል በጣም ደስ ይላል። በአንድ ሰው ብቻ ሳይሆን በብዙ ሰው ነው የተባረከው ወንድማችን። ከዛ በኋላ ያለው ነገር ምን ይመስላል ከተገናኛችሁ በኋላ? ተገናኘን በኋላ እንግዲህ ያው ጭንቀት አለፈና ደስታ ነው ያለው። እግዚአብሔርን እያመሰገነን ይሄን ነገር ያደረገ እሱ ስለሆነ ስንጨነቅ የኖርነው ነገር ፈጣሪ አምላክ ከሶናል። በበዓላችን በዓላት ያሳስቡናል እና ከዚህ ቀደም እንግዲህ ብዙ በዓላትን በጥያቄ ውስጥ ሆኖ አክብረዋል። አዎ የዘንድሮስ እንደው በፊቱን ሲያስቡት ምን ይሰማው ነበር? የዘንድሮስ በዓል እንዴት ነው ከፋሲል መገኘት ጋር? በጣም ደስ ብሎኝ ነው ያከበርኩት። በጣም ደስ ብሎኝ እኔ እንጃ ለማንም ያልተደረገ ለኔ የተደረገ ይመስለኛል። ፈጣሪ አምላክ ምስጋና ይግባው። መቤቴ ድንግል ማርያም ሁሉን ነገር እሷ በሰላም ፈታልኝ። ከልጄ ጋር ደስ ብሎኝ ብዙ አመት የናፈቅኩት ልጄን ማግኘቼ እዚህ ደርሻለሁ። ተመስገን ፈጣሪን አመሰግናለሁ። አዛሬ አዲስ ልጆችም አግኝተናል አይደለም? የልጅ ልጆች አሉ። ቤቱ ሙሉ ነው። ቤቱ ተሟልቷል። አዎ ከስቱዲዮ በላይ በኋላ ደግሞ በደንብ ዳቦን ቆርሰን በደንብ ሰብሰብ እንላለን። እሺ ማለት ነው። ያው ደግሞ በሙሉ ከባህላችን አዛ በብርሌ ታዲያው ነው። ቀደም እንግዲህ ፋሲል ከመምጣቱ በፊት እንግዲህ የልጆ ማህዘን አለ የሱ ማለት መገኘት አለ። በዓላትን እንዴት ነበር የሚያከብሩት? እንዴት ነበር በምን አይነት ስሜት ነበር የምታከብሩት? ያው ላሉት ልጆች ሲከፋይ ደስ ስለማይላቸው ውስጡን ነገር እጅ አከብራለሁ ሲስቁ ስቃለሁ። ምክንያቱም ሊከፋቸው ይችላል። በተለይ እሷ ትቆጣኛለች ላለ ነው አታስብም ወይ ስለምትል
በዛን ጊዜ እሱ ተዝካለኝ እኔ ጎዳና ተዳዳሪ ሆኖ ተቀለለ ብሎ ሰው በረንዳ ላይ ተኝቶ ይሆናል ወይ የሰው ገበሬ ሆኖ እንደው እየከፋው ይውላል ቆሽ ወይ ሞቶ ይሆናል እላለሁ እና ከብራቸዋል አለኝ ሲመጣ እንኳን አውሮ ደስ አለን ሲቀመጥ አይወድም ብዬ አሰይ ከምንም በላይ ደስ ብሎኛል ለማውራት እስከሚያቀተይ ደስ ብሎኛል ምክንያቱም ብዙ ነገሮች አልፈዋል ታመሜም ነበር ምንም ብዬ ነበር ፈጣሪንም በጣም አሳዝነው ነበር ባክህን ይያልኩ አሳዝነው ነበር ያም ተሻለኝና ደግሞ እንዲህ አይነት ነገር አመጣልኝ ተመስገን ለፈጣሪ እና ያው ደስ እንዳለኝ ነው አሁን በጣም ደስ ብሎኛል ውሸት ውሸት ነው የሚመስለኝ አንዳንዴ መሰግነዋለሁ ፈጣሪን እንዴ ነው ጸባዩስ ወክሬም ስትለያዩ ትንሽ ልጅ ነበር አይደል አባቱ ይዞት ሲሄድ አዎ እዛን ጊዜ ትንሽ ልጅ ነው ነጭናጫና እንዴ ፋሲል በጣም ተጫናጫ እኔ ከደስታዬ ጋራ ፈጣሪ አምላክ ለዚህ ካበቃው እኔንም ለዚህ ካበቃኝ ወደፊት ፈጣሪ ብሎ ራስን ችሎ እኔ መርቄው ያለችውን ህይወቴን እንትን እንድንል ፈልጋለሁ እና ያው ዝም ነው እሱ በይበልጥ ምተኛ ነው ያለችውን ስራ እዛው መስራት ነው አያቴ እንዴት አደርሽ ይለኛል አያቴ እንዴት ነሽ ይለኛል ሁልጊዜ ደስታ ነው ሁልጊዜ ደስ ይላል እሺ ጸጊ አሁን ተረኛው ማን ነው አልሽኝ ፋሲል ነው ፋሲል ነው ጎሽ ዋናው ባለ ጉዳይ ፋሲል እንዴት ነህ ተመስገን ይመስገን እይ ፈልሳባ እንዴት ነው አዲስ አበባ አዎ እግዚአብሔር ይመስገን ቆንጆ በጣም በዓል እንዴት ነው ታዲያ መስቀል መስቀል በጣም ደስ ይላል የዘንድሮ ደግሞ ይለያል አዎ በጣም በጣም የቤተሰብ ካገኘ ስንተኛ በዓል ነው የሚሆነው እንቁጣጣሽ አለ መስቀል አለ ከዛ ቤት በዓል ነበር አልነበረም አዎ ነበር ማለት ደስ ይላል እዛም ያለው ማለት ብዙዎች አክስታችን ቤት አጎታችን እናም አያታችን ይያሉ ሲሄዱ እኔ ያው ብዙ የሚሄድበት አልነበረምና አሁን ግን በቃ እዛ ዚ እንደውም ቢዚ ነኝ እግዚአብሔር ይመስገን ታቦተ ኢየሱስ ይመስገን በጣም ነው ከካቢውንም ነገር እና ሲማማ ነው እየተንከባከበ ያለው አሁን ከበካዩ በጣም ደስ ይላል አሁን ተመለሰ ወንድሜም አለ አክስቴም አለች አክስቴው አክስቴ ሙልየነች ቅድስት ማለት ነች ቅድስት ማለት ነች አክስቴም ያው ምንድነው የምታረገው ወጥ በዛ ታረጋለች መጀመሪያ አሁን ቤተሰቡ እንጀራ ነው መጀመርኩ ቤተሰቡ በስቷል ማለት ታረጋግልኝ ወጥ በዛ ታረጋግልኝና ከዛ በኋላ እኔ በቃ ወጡ ለወጡ ማበያ እየተባለ እንጀራ እየዘደና ካልጨረስክ አትነሳም ትለኛለች አሁን አሁን እንደውም እንጀራው ቀረበልኝ በኋላ ራሴ ወጥ ማረግ እየጀመርኩ ነው በጣም እግዚአብሔር ይመስገን በፍቅር ነው በጣም ደስ ይላል በእውነት ሰው በመግብ ብቻ ማለትም የህሊና ራፍቱም በጣም ትልቅ ነገር ነው በእውነት ማለት ነው ታኝቶ ማደሩ ትልቅ ነገር ነውና ሁሉም ያክስቴም ልጅ ያጎቴም ልጆች ጊዜ አይሰጡኝም በቃ እኔም ተነስቼ ራሱ ጂን አልታጠብም በቃ አመጣው ጂ ማስታጠም እናምና የውሎ ክብር ልዩ ነው እና በጣም ደስ ይላል አያቴም በቃ ተመርቀኛለች እሷ እና በቃ በጣም ደስ ይላል እግዚአብሔር ይመስገን የፋሲል ነገር እንግዲህ እኛም ተመልካቾችም በደንብ እንደሚያቆት አምላክ እሰጠ ጥበብ አለ ጥበብ ነው ምስሎችን ተስላለ እንግዲህ ከነዛ ምስሎች ከነዛ ስራዎች መካከለ ደግሞ ለኔም ለጸግም በጣም ድንቅ የሆነ ስጦታዎችን አበርክተልናል አምላክ እጅህን ይባርከው እነት በጣም በጣም ደስ ይላል እዛ ላይ ያየነው ለዝግጅቱ ላይ አንድ ፎቶ አንድ ስዕል ብቻ ስላመጣ ይዛን ቀን ሌላ ጊዜ በለህ ነበር እኔ አዎ እንዴት ሆነ ምን ደረሰ እኔ ደስ ተጠነት እሺ ለታስቲዮ የመጡ ቀን የተገናኙ ቀን አንድ ነው ይዞ የመጣው የእመቤታችንን ራሱ በእጁ የሳለው በጣም ነው የገረመኝ እኔ የሱ
ጥበብ ራሱ ያንን ምስል እኔ ባላሰብኩት ቀን ባላሰብኩት ሰዓት ብቻ ደወለ። ስቱዲዮ ነበርኩኝ አጋጣሚ ስቱዲዮ ይዞ ላይ መጣ እና ሰጠኝ። በጣም ነው ማመሰግነው። አንም ስለደረሰ በጣም በቃ የተደሰትኩበት ስጦታ ነው ደሞ በጣም ምለ አንዳንዴ ከልብ የሆነ ነገር ሁሉ ደስ ይላል። ከልብ ቤተሰቦቹ ፈልጎ መጥቶ ከልብ አገኘ ከልብ ነው ስጦታ ሰጠኝ በእጁ ነው የሳለውና የምቤታችን ነው በዛ ላይ እና በጣም የተደሰትኩበት ስጦታ ነው። ፋሲል በዚህ አጋጣሚ በጣም ነው ማመሰግነው። እውነት ችግረና ፍይ እውነት ችሎታህንም አደቀቀ በጣም ባሻጋሪ ደግሞ ሌሎች ስራዎችንም ቆያየው አሁንም እየሰራ ነው። አሁንም አልበኝ እሺ ሰራለሁ እና በዛም ሰዎች ያዙኛል ባህር ማዶም ያሉ ሰዎች ያዙኛል። አዎ እና አሁን እግዚአብሔር ይመስገን ዓለም አቀፍ እውነት ለመናገር ቪዲዮ ከሄደ በኋላ በጣም ብዙ ኮሜንቱ ላይ በቃ አራት ጊዜ ያየ ነው አምስት ጊዜ ያየ ነው ማይል እንደምት ለምናቀ ያስለቀስከን ያንን ፕሮግራም የመገናኘት ሆነና በጣም ብዙ ደስተኛ ነበር በጣም በእውነትና በቃ እናገኛለን ምናምን ይያሉ ከውጭ ሲገቡ በቃ አግንተው ምሳውሉ ምናምን ነገር ያን የትንሽ ምግብ ያጠውበትን አሁን እንደውም በቃ እና እየጋበዝ በእውነት እዛኛል እና በጣም ደስ ይላል። ያጋጣሚ በጣም አስተያየት በጣም ማመሰግናችሁ በእውነት እኔ ከኔ በላይ ሰውን የተደሰተ በመገናኘታችን ማለት ነው። ድሮ ማለት ነው ለምሳሌ እኔ ስልክ የጀሮ ኤርፎኑ ይሳራል ስፒከሩ ነው ለማለት 994 ደው የነበረ ቻክ ማራገው ነው ድሮ ማለት ነው። ሚለውን ለስለለ አ እዚህ ያ ድስግኝት ነው ነ ስለዚህ ድምጽ ለመስማት ካለመጮህ እየተደሰተ ካለመጮህ እየተናራተ ደግሞ እሺ እና ከዛ ቪዲዮ ከሄደ በኋላ በቃ የሚገርም በእውነት ከሀገር ውስጥ ባርማዱ በቃ ጭር ዶማያት ያረ እንደው ጉሮሮህን ባክ ገና ከመምጣት ያለችኝ ውሃ እየሰጠችኝ ውሃ እየጠሩ በርም ነገር የእውነት ማለት ነው። በእውነት በጣም ሰው በጣም ደስተኛ ነበርና በቃ ይደውላሉ እንኳን ደስ አለ ይላሉ እና በቃ ያሳካ አስለቀስከን ብለው በጣም ሰው ደስተኛ ነበር በጣም። ከዛ ላ ጸዳለ ደውለችልኝ ናዝሬት ነው ያለሽ ስልኬን አንስታ ማለት ነው። ከዛ ላ ናዝሬት መተጠይቀን አለች ወዳዳማ ምሄሩ ለኔ ከባር ነበር ግን በቃ መሄድ አለብኝ ይሄርኩኝ ዝም ብላ ነው ደወለችልኝ። ከሁለት ወር በለው ወደ 3 ወር ገደማ አቤታቸው አስቀምጣውኝ ያብልገት ሳያውቁኝ ነው ማለት ነው። እንደው ዝም ዘመድም ሳትሆ ምንም ሳል ዝም ብላ ደውላልኝ ማለት እንደ ኢትዮጵያዊነቱን መናገር ነገር አሁን ይሄ እንደው ያለው ይሄ እንደው እንደዚህ ዝይብል እንግዲህሳ መኩሪያ ጫላ እኔን ሲያስተናግድ ቤቱ ምንም ሳያውቀኝ ማለት እግዚአብሔር እንደው ኮሜንት ላይ እንደውም አለ እንደው ጫላ ቤቴ ነው ብሎ አስገብቶት ሚሊዮን ሰው የጻፈው ኮሜንት ነበር እና በጣም ልጆቻቸው ሁሉ ከኔ ጋር እያስተኙ ሳያውቁኝ ማለት ነው እያበሉ እያጠጡና ከዛ ዋላ ነው ከእናንተ ጋር እንድገናኝ ያረጉኝ እንጂ ምናልባት ጻዳ ለባት ደውል ይኖረው ይሄ ሁሉ ደስታ ላይ ሆነ ይችላል ነበርና እንደ ክርስቶስን ስራ የታወተ ኢየሱስ ስራ ነው መነግ እንድንገናኝ ስለተፈለገ ነው እንጂ በጣም ጥምዝምዝ ነው መንገዱ። በጣም ምክንያት ሰው አለ ይበቃ። እሺ አሁን ደግሞ ወደ ቅድስት እንለፍ። እንዴት ነሽ? እግዚአብሔር ይመስገን ሰላም ናችሁ? እግዚአብሔር ተመሰገነ ይሁን። የፋሲል ታላቅ አዎ እኔ አልቃሻ ይዘልታለች ነው በጣም ቅድስት እንዴት ነሽ? እግዚአብሔር ይመስገን ሰላም ነኝ በጣም እንኳን አብሮ አደረሰን። በዓል እንዴት ነው? ከፋሲል በፊትና ከፋሲል በኋላ በጣም ደስ ይላል ይለያያል። አዎ እንዴት ነው? በዓል አሪፍ ነው እግዚአብሔር ይመስገን ስለሁሉም ነገር ፈጣሪ ይመስገን። አሜን። በጣም ደስ ብሎኛል አላቆም ራሱ ደስታውን እስታውንም ድረስ እኔ እንጃ ደስታውን ገልጫላ አልችለውምና በጣም ደስ ብሎኛል። ደስ ይላል በጣም የሁለት ጎረምሶች ታላቅ እህትሽና አስቸግሩሽም ያልኳቸውን መስማት አለባቸው ታላቅ ነው። አንዳንዴ ደግሞ እንደዚህ ያ አስፈላጊ እኮ እንዴ ነው ታላቅ አይደለሽ? አይዞሽ ምናልባት ናፍቆትሽ የነበረ ነው እንደምሽ ነው ያገኘሽውና ቀደም ያልሽው ነገር በጣም ተክለኛ ስሜት ነው መግለጽ ያቅተኛል ይባላል እንኳን አንድ ነገር አይደል ቃላት መግለጽ ጥልቅ ስሜት ሲሆን እንደ ይባላልና ተመስገን ነው ያው ያባታችን ማረፍም ማወቅ ራሱ ትልቅ ነገር ነው የሱም በህይወት መገኘት ትልቅ ነገር ነው። ቅድስት እንግዲህ በዓል እንዴት ነው ታዲያ መስቀል? አሪፍ ነው ደስ ይላል በጣም ፋሲልን ካገኛችሁ በኋላ ደስ ይላል እግዚአብሔር ይመስገን አሪፍ ነው። ወንድማችን ደግሞ ለፍሳቂ ከታላቅ አዎ ሰለሞን እንዴት ነህ? እግዚአብሔር ይመስገን ደህና ነኝ።
የመጨረሻ ልጅ ያኔ ፋሲልኛ ጋር ሲመጣ የመጨረሻው እንደም ትንሹ ነበር ያለው አሁን ትልቁ ሆነሃል ግን አዎ አደገ አደገ አረ አዎ በጣም አዎ እንኳን አደረሰ እንኳን አብሮ አደረሰ ባል እንዴት ነው ባል በጣም አሪፍ ነው ደስ ይላል እንግዲህ ሌላ ወንድም ተጨመረልህ የጠፋ ወንድም እንደገና ዳግም አየኸው አንተ ያው ወቅቱ ትንሽ ልጅ ስለነበርክ ትንሽ ልጅ ነበርኩ አላስታውስም ግን አሁን ትልቁ ሆነ ግን አዎ እድለኛ ነህ እና ካገኘኸው በኋላ ምን ተሰማ ከዛ በኋላ ወንድምነታችሁ እንዴት ቀጠለ ያው ታላቅ ወንድም እንዴት እንደሆነ ስለማላቀስን ሳገኘው ደስ ይላል በጣም እና በኋላም በጣም ደስ ይላል የመጀመሪያ በኋላችን ነው ጎታታሽ ከዛውን ደግሞ መስቀል በጣም ደስ ይላል በጣም ደስ የሚል ወንድም ነው የሚመከር የሚቆጣ የሚገስጽ አይነት ወንድም ነው እንኳን አደረሳችሁ ለምትለው ሁሉ በዚህ አጋጣሚ እንኳን አደረሳችሁ አዎ በቃ ለማቃችሁና ለሚያቆኝ ሁሉ በቃ መልካም ባል በጣምና ለቤተሰቦች እናመሰግናለን እናንተን በጣም አክብራችሁን ቤታችን ድረስ ለመጣችሁ በጣም እናመሰግናለን መልካም ባል ለሁላችሁም ለኢቢኤስ ክሩ በሙሉ ማለት ነው እናመሰግናለን ወደ ደጓታችን ልናልፍ ነው ዛሬ ወጣችሁ ሙሊዬ እስቲ ዛሬ ወጡን እኛ ምን ነው አዎ ጭማሪ እንዴት ነሽ እግዚአብሔር ይመስገን ሙሊዬ ሲላት ሰማንና እኛ ሙሊዬ አልንሽ ስምሽን ባናቀው ሙሉ ባላላ ሙሉ አዎ ለፋሲል የእናቱ እህት ለፋሲል አዎ የእናቱ እህት ነኝ ስለ እናቱ እንዶ ምታስተውሹ ምታስቢው ነው የነበረው እንዶ ትንሽ ምታስተውሽ እሷ አንድ ወንድና አንድ ሴት አሉ እኔ ሶስተኛ ለሷ የሶስቴ ታናሿ ማለት ነው እና ያው በደንብ ነው ማስተውሰው በደንብ በቃ እኔ እንደውም በጣም ጸጉሯ በጣም ረጅም ነበር እና የመጣች ሰራት ነበር ቁጥርጥር ወደ ጎንደር ከሄደችም በኋላ አንድ ሁለት ጊዜ ምናም መታለች በዛን ሰዓት ሁሉ ነው እየሰራዋት ነው የምትሄደው የነበረው ልጅ ነኝ ግን በቃ ሰራት ነበር ያ ነው የፋሲልስ ታሪክ ማለት አባቱ እንግዲህ ዞት ከሄደ በኋላ ምን ታስቡ ነበር እናታችን ቀድም ወይ በጣም ነው በቃ ማዬ ብዙ ጊዜ ነው እንደው በቃ በህይወት ያለ ሰው እንዴት ነው የማይገናኘው ምናም ብላ ስታነሳ እንደው በቃ አሁን ላይ ምን ሆኖ ይሆን ምናም ትላለች እሷ ወይ ገበሬ ሆኖ ይሆናል እንጂኛ የብርሃን ሞት በምንም አልገመትንም በቃ ያለ ግን ነው የመሰለ የጠፋ በቃ ግን እንደዚህ ሆኖ በመምጣቱ በጣም እንደ የተባረከ ልጅ ሆኖ በማግኘታችን በጣም እድለኞች ነን እናቴ በተለይ በጣም ጸሎቷን ሰምቷታል እግዚአብሔር ማለት ነው ስለዚህ ባል ሙሉ ሆኖላችሁ አከብራችሁ ማለት ነው በጣም በጣም ደስተኞች ነን እግዚአብሔር ይመስገን ፋሲል እንግዲህ አሁን ከነበርክበት ቀይ ደብር አይደል ካደክበት ማለት ነው መታውን አዲስ አበባ ገብታል አዲስ አበባ ልዩነት አለው በጣም እንዴት ነው ልዩነቱ እዛ እንዴት ነበር ኑሯችሁ እንዴት ነበር ቆይታችሁ ምን አይነት ሰዎች ነበሩ አጠገብ በዙሪያ ምን ይባላል ራሱ ደብሩ ደብሩ እንደገና ደግሞ ተጫዋች ነህ ፎሎፎን ፋሲል በጣም ተጫዋች ነው በጣም ደብሩ ረሳ ድባራፍ ደብረ ታወርጅ ሲባላል ትልቅ ደብር ነው በጣም ኢየሱስ ገዳምሽ ትልቅ ቦታ በእውነት በእውነት በባለፈው እንዳልኩት በቃ ዓለም ንቋቸው ሰውን ዓለም ንቀ ምንም አባቶች አሉበት ደብር ነው በጣም የጸሎት የማይሌት ይልቀውን ታገር ነው በጣም እና ትልቅ ቦታ ነውና ጨዋታው ምንም የመጣ ያው የናለቃ ተክሌ ደበሰለማን ነው አለቃ ገብራህና እዛ ነበሩ አለቃ ገብራህና አዎ እና እሳቸው በጨዋታና በጨዋታዎችነታቸው የሚታወቃሉ በሊቅነቱም አሉበት ተክሌ አቋቋም ይባል ተገልጾላቸው ለልጃቸው በልጃቸው ስም ነው የሰየሙት ተክሌ አቋቋም ብለው አቋቋሙና ብቻኛው ለምሳሌ የትም ቦታ ሰው ሊማር ይችላል ሚያስ መሰከር ግን ወደ ብረታወርጂስ ነው ናይተም የሚሰጠው ማለት ነው የማይተም ቦታ ነውና ትልቅ ቦታ ነው ፈተናው ዛኔ መጨረሻ ዛኔ መጨረሻ ቦታው እዛ መስላደኩም ነው አንድ አንድ ዜኮ የሆነ ውሃ ስጠጣ ይባላል የሆነ ነገር እና እንደዛ ይዘመው መጠጣቱ ራሱ የሆነ ነገር እንትን ይላል ከዛም የመጣ ነው እኔ አሁን ስለ እጅ ጥበብ እንደውና ነሳ ደስ ይለኛል ምክንያቱም አሁን እንዳልከን ብዙ ሰዎች ሊፈልጉት ይችላሉ በብራና ላይ በእጅ የተሳሉ ምስሎችን መንፈሳዊ ምስሎችን ትሰራለና እስኪ ስለነሱ እናንሳ አይደል አዎ እዚህ ያሉ አሁን ይሳልካቸው አዎ እነዚህ ያንተ ናቸው አሁን እዚህ ቤት ውስጥ ያሉት አዎ ለከናንተ ያው ማለት እኔ ዝም ብዬ ማለት እኔ ድንግል ማርያም በጣም ስለምወዳት ለዮናስ ሚልስጣው ብዬ ነው እንጂ እንደው እንደዛ እንትም ፕሮሞቶ በጣም እንትናል
እና ሰው ደውሎ ሳይዙ መጣኑ በመን ያክል መጣኝ ወላችሁ ሰል በየዋን አስመጣ ይሄን ያንደስታንዳር ነው መጣኑ አው መጣኑ እና በጣም ደስ ይላል። ወደ እናታችን ተመልሰናል። እናታችን እንግዲህ የልጅ ልጅዎን ሰማን ታሪኳን መልካምነቷንም አደመጠን እርሶ ጋር ደግሞ ያለውን ቀሪ ነገር ካለ እስኪንገሩን። ድዬ በጣም ጥሩ ልጅ ናት። በጣም ረዳቴ ደጋፊ ሁሉን ነገር ናት። ሀዘንም ምንም ነገር ምረሳው ወሳ ነው ቁጣኛለች በጣም እና እንደው ያፋሲት ምናምን ስ ቆያን ድቀን ቤስ ላይ ድንከት ቢመጣ ማየ ምን ታያለሽ ትለኛለች። እኔ ምን እላለሁ አሁን እሱ ሰው ሆኖ እዚህ ላይ ማን እንዴት ሆኖ ይመጣል ብለሽ ነው ስለ ታያለሽ ቆይ አንድ ቀን ወይ እየጠየቀ ይመጣል ወይ እዚህ ላይ ቁጭ ብሎ ታይዋለሽ ትለኛለች። እና የመጨረሻ ቀን እሱ እናንተ ጋር የቀረበ ጊዜ እዚህ ጋር ቁጭ ብላ ቡና ታፈላ ነበረ እይት ታርገዋለች ለካ ደንግጬም እንዳልወርቅባት የምትሆነው ነገር ጠፍቷል። በስኒው ላይ ስትራመድ ብቻ ምን ሆንሽ ስላት ለእኔ ሳነግረኝ ሰለሞንን ትጠራለች ተመኝታ ቤት ሰለሞን ሰለሞን ናፋሲ ሊውል አበደች። እዚህ ጋር ብቻ የምትሆነው ነገር ይኸውልሽ አሁን በደንብ ተናገረ በደንብ ተናገረ ትልኛለች። አሁን እሱ መሆኑን በምናወቅሹ ስላት እማዬ እሱ ነው አትጠራጠሪ እሱ ነው እማዬ ትለኝ ያው እኔም ደስ አለኝ እና ሰኞ ወደ እናንተ ተደወለ። በጣም ደስ ይል ነበረ እና የእሷ ደስታ የእሷ ድንጋጤ ያለችው ራሱ እማዬ አታስቢ ድንገት እኮ ልናየው እንችላለን አንድ ቀን ትለኝ ነበረ እና ታጽናናኝ ነበረ። ልጄ በጣም ሞዳት ማፈራት ልጄ ናት ሁለመናዬ ናት። በእሷ ነው ያለሁትም ስራዋን ሁሉ ቤቶቹ በእኔ እና በአባቷ ምክንያት ነው። አባቷ ያመው ነበረ ያ አንቺም ያመመሽ እሱም ያመመው አንድ ቀን ብትወርቂ ወይ እሱ ቢወርቅ እኔ ለምን ስጸጸት እኖራለሁ ብላ ስራዋን ተወች። በቃ ይኸው አመት ሁለት አመት ሊሆናት ነው ስራዋን ከተወች እና ደጋፊ ደግ ልጄ ናት። ተባረክ ቤትሽ የተባረከ ይሁን በእውነት ከነ ልጆችሽ ልጆች አይደለ አመቷ እንደዚህ አንዱ አለ አንዱ የለ። ኦኬ ማን ነው? ቅዱስ ቅዱስ አንተ ደ ቅዱስ አዎ የቅድሞቹ ጎረምሶች አዎ አንደኛው እና እንደዛ ነው። እናንተንም እድሜያችሁን እግዚአብሔር ያርዝምልኝ እድሜያችሁን ይስጣችሁ። ልጆችም ካሏችሁ የተባረኩ የተቀደሱ ይሁኑላችሁ ልጆቻችሁ። አሜን አሜን ይባረኩላችሁ። እናንተንም ሁላችሁንም እድሜ ይስጣችሁ ጤናችሁን ይስጣችሁ። እርሶም እድሜን ከጤና ይስጣችሁ። አሜን። ደብረ ታቦሮች ደብረ ታቦር ኢየሱስ አገልግሎት ሁላችሁም ደብረ ታቦር እንዳለ በአጠቃላይ መላ ኢትዮጵያውያን እንኳን ለብርሃነ መስቀል በሰላም አደረሳችሁ። በእኔ ደስታ ተደሰታችሁ በእውነት እኔ ያለው ቪዲዮ ግን ኮሜንት አልሰጠም የነበረውና በቃ ተጨንቃችሁ ለኔ የጻፋችሁልኝ በሙሉ እንኳን አደረሳችሁ ደግሞ ያድርሳችሁ እንኳን አደረሳችሁ ላለሁ። በጣም ጥሩ የት ያገኛለሁ አሁን ስራን የሚፈልጉ ሰዎች? አዎ ስራን የሚፈልጉ ሰዎች መስተጋቲው የሚባል ዩቲዩብ ከፍቻለሁ። እንደውም ሰብስክራይብ በማድረግ በዚህ አጋጣሚ እንኳን አደረሳችሁ ይሉኝ። እንኳን አደረሰው በሰብስክራይብ በማድረግ ቢሆን ጥሩ ነው። መስተጋ ማለት ያው ሰብስክ ማለት ነው። ስለዚህ በዛም ያገኙኛል ቲክቶክ ላይም ሳሪ ዳቆን ፋሲል አረን በሚል ያገኙኛል። እና ከውሩ ይስፋ በቅዳሜ ከሰዓት በአሉን አስመልክተን ቤተሰቦቻችንን እንኳን አደረሳችሁልንል እንዴት ነው ኑሮስ ልንል በቃለን። እንግዲህ እኔ መሰለ መሰንግዶ ተደረገልን ደስታቸውን ተቋደሰን ያለውን ነገር ሁሉ ሰማን። በጣም እናመሰግናለን። ስቱዲዮ መመለሳችን አይቀርም እዚያ ተጠብቁናላችሁ። እኛ እዚህ ትንሽ ጠጆንም ሻይ ቡና ብለን እንመለሳለን። ዳቦም ይቆረሳል ዳቦን አብረን ቆርስና ከዛው ደስ ስቱዲዮ መመለሳችን አይቀርም። መልካም አውዳመት ይሁንላችሁ። እንወዳችኋለን እና ከብራችኋለን። እድሜን ከጤና ይስጥልን። አሜን። እናመሰግናለን።